ይህን ያውቃሉ መጽሐፍ ቅዱስ ከአንድ ሺህ አምስት መቶ ዓመታት በላይ ለመጻፍ ጊዜ እንደፈጀበትና በአርባ ሰዎች ገደማ እንደተጻፈስ ያውቃሉ? ይህም ሆኖ ግን መጽሐፍ ቅዱሱ ተማሳይና የማይጋጭ ታሪክ የያዘበት ዋና ምስጢር በሰዎች ላይ ያደረው መንፈስ ቅዱስ አንድ እግዚአብሔር ስለሆነ፣ ምንም እንኳን መጽሐፍ ቅዱስ ከአርባ በላይ ደራሲዎችና ከአንድ ሺህ አምስት መቶ ዓመታት በላይ ለመጻፍ ጊዜ ቢወስድም ደራሲው ግን መንፈስ ቅዱስ ስለሆነ በአብዛኛው በሚባል መልኩ ተመሳሳይና አንድ አይነት ታሪክ ይዞ እንመለከተዋለን። ይህም ደግሞ የመንፈስ ቅዱስ ስራ በመሆኑ ነው ለዘመናትም መሻገር የቻለው። እሺ፣ ይህን ካልኩኝ እስኪ ልጠይቀው። አምስቱን የኦሪት መጽሐፍት ማን ጻፋቸው? መልሱም ኮሜንት ላይ ጻፉልኝ። ይህን ያውቃሉ? በመጽሐፍ ቅዱስ ውስጥ ኢየሱስ የሚለው ስም 921 ጊዜ ተጠቅሷል። ኢየሱስ የሚለውን ስም ከመጽሐፍ በሙሉ ቀደው ቢያወጡት መጽሐፍ ቅዱስ ወንፊት ሆኖ ይቀራል። እግዚአብሔር ወይም ያህዌ የሚለው ስም ደግሞ 7371 ጊዜ ተጽፏል። ሌላ አንድ ልጨምርላችሁ። ዮሐንስ ወንጌላዊ ዮሐንስ እና ያዕቆብ የዘብዴዎስ ልጆች ሁለቱም ወንድማማች ናቸው። እስኪ ልጠይቀው፣ ኢየሱስ ክርስቶስ እነዚህን ሁለት ወንድማማቾች ማን ብሎ ይጠራቸው ነበረ? ምንስ ብሎ ቅጽል ስም አወጣላቸው? መልሱም ኮሜንት ላይ ጻፉልኝ። አመሰግናለሁ። ይህንን ያውቃሉ? ቀድሞ ሳውል ይባል የነበረው በኋላም ጳውሎስ የተባለው ሐዋርያ 14 መልእክታትን እንደጻፈ ያውቃሉ? ዮሐንስ ራእይ መጽሐፍ በወንጌላዊ ዮሐንስ እንደጻፈ ይታመናል። ይህም የጻፈው በፊጥሞ በምትባል ደሴት ውስጥ ነው። የመጀመሪያው የሐዲስ ኪዳን ሰማዕት እስጢፋኖስ ይባላል። እስጢፋኖስ ሲሞት ጳውሎስ በእርሱ ሞት ተስማምቶ ነበር። ልጠይቀው፣ ጳውሎስ ከተቀየረ በኋላ ወደ ሐዋርያት ሲሄድ አንቀበልህም አሉት። ግን እጁን ይዞ ጳውሎስ እኮ ተለውጧል እንደ ቀድሞ አይደለም ብሎ የተከራከረለት ደቀ መዝሙር ማን ይባላል? ስሙን ኮሜንት ላይ ጻፉልኝ። ተባረኩ።